ጤናስጥልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር መሰረት በዙ ነኝ። በመጀመሪያም ዋና ዋና ርዕሶቹን በሞጣ ጉዳት ለደረሰባቸው መስጊዶች ጥር 22 በተደረገ የድጋፍ ማሰባሰቢያ ከ170 ሚሊዮን ብር በላይ ተሰብስቧል ተባለ። አንድ የፖሊስ አባል የቀድሞ ፍቅረኛውንና የራሱን ህይወት ማጥፋቱ ተሰማ። የበረሃን በጣ መንጋ በኢትዮጵያ በደቡብ ኦሞ ዞን ማሊ ወረዳ ተከስቷል ተባለ። 20 ሺህ ብር ያወጣል የተባለውን የህንጻ ውሃ ልክ መቆጣጣሪያ የሰረቀችው ወጣት በአምስት አመት ጽኑ እስራት እንድትቀጣ ተወሰነባት። የትራንስፖርት ባለስልጣን በታሳስ ወር ከፊት ወንበር የሚቀመጡ ተሳፋሪዎች የደህንነት ቀበቶ እንዲያደርጉ ያወጣውን መመሪያ ተከትሎ በገበያ ላይ የደህንነት ቀበቶ ዋጋ በአራት እጥፍ ጨምሯል ተባለ። በቻይና ለትምህርት የሄደ አንድ የካሜሩን ዜጋ በኮሮና ቫይረስ መያዙ ተገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ብልጽግናና ህወሓት የኢህአዴግ ንብረትና ሂሳብን የሚያጣራ አጣሪ በጋራ እንዲሰይሙ ጠየቀ። በድሬዳዋ ከተማ የጅብ መንጋ ስጋት አሳድሯል ተባለ። ባለፈው ቅዳሜ አንድ የሶስት ዓመት ህፃን በጅብ መበላቱም ተነግሯል። በአርባ ምንጭ ዙሪያ ወረዳ በተከሰተ ጎርፍ ምክንያት ከ13000 በላይ ሰዎች መፈናቀላቸው ተሰማ። ወደ ዝርዝር ዜናው እናልፋለን። በድሬዳዋ ከተማ ባለፈው ቅዳሜ ከቀኑ 9 ሰዓት አካባቢ ልዩ ስሙ ገንደሩቃ ከሚባለው ገደላማ ስፍራ የወጣ የጅብ መንጋ በሰፈሩ በመጫወት ላይ ከነበሩ ህፃናት መካከል አንድ የ3 ዓመት ጨቅላ ህፃን አንጠልጥሎ መውሰዱ ተነግሯል። ህፃናቱ ተደናግጠው ባሰሙት ጩኸት የሰፈሩ ሰው ግልብጥ ብሎ የወጣ ቢሆንም በተለይ የተጠቂው ህፃን አባት እስከ የጅብ መንጋው ጎሮ ድረስ እየሮጠ በመከተል የአንዱን ጅብ ጭራ በመያዝ ጭምር የልጁን ህይወት ለማትረፍ ያደረገው ሙከራ ሳይሳካለት መቅረቱን የአካባቢው ነዋሪዎች ተናግረዋል። ህፃኑ በነዋሪው ርብርብ ከጅብ መንጋ ማስጣል ቢቻልም ጭንቅላቱ ላይ በጅብ ንክሻ የከፋ ጉዳት ስለደረሰበት ህይወቱ ማለፉን ወይዘሮ አልማዝ ዝናቡ የተባሉ የአካባቢው ነዋሪ ለኢዜአ ገልጸዋል። ከቀድሞ ምድር ባቡር ድርጅት ከጉምሩክና ከምስራቅ አየር ኃይል በተለምዶ ሰባተኛ ከሚባለው የጦር ካምፕ የሚዋሰነው ገንደሩቃ የሚባለው መንደር ከጊዜ ወደ ጊዜ በጢሻ እየተዋጠ በመምጣቱ የጅብ መንጋ የሚርመሰመስበት ስፍራ መሆኑን ነዋሪዎች አስረድተዋል። አቶ ታገል በንቴ የተባሉ የአካባቢው ነዋሪ እንደገለጹት የጅብ መንጋው ከጎሮ እየወጣ ነዋሪዎችን ሲተናኮል በአንድ ወር ውስጥ ለአራተኛ ጊዜ ነው ተብሏል። ገንደሩቃ የተባለው አካባቢ የሚገኝበት የቀበሌ 03 ቀበሌ መስተዳደር ስራ አስኪያጅ አቶ ቢኒያም ግርማ ስለ ሁኔታው ተጠይቀው በስፍራው የጅብ መንጋ መኖሩን በመግለጽ ከሚመለከታቸው የመንግስት ተቋማት ጋር በመነጋገር በአጭር ጊዜ ውስጥ ዘላቂ መፍትሄ ለመፍጠር እንቅስቃሴ ጀምረናል ሲሉ ተናግረዋል። የጅብ መንጋው በመርዝ ከመግደል ይልቅ ጢሻውን በመመንጠር አካባቢውን ለቆ እንዲሄድ የማድረግ ስራ መጀመሩንም ስራ አስኪያጁ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ብልጽግናና ህወሓት የኢህአዴግ ንብረትና ሂሳብን የሚያጣራ አጣሪ በጋራ እንዲሰይሙ ጠየቀ። በኢህአዴግ ስም ያለ ማናቸውም እዳ ተጣርቶ እንዲከፈልና ከእዳ ክፍያ ቀሪ የሆነ ሀብት 3/4ኛውን ለብልጽግና ፓርቲ 1/4ኛውን ደግሞ ለህወሓት ድርሻ መሆኑ ታውቆ በዚያ መሰረት ክፍፍል እንዲደረግ መወሰኑን ተናገረ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ህጋዊ ሰውነት ማጣትን በተመለከተ በዛሬው ዕለት ውሳኔ ሰጥቷል። በማህበራዊ ድረገጹ ላይ እንዳስታወቀው ኢህአዴግ በሊቀመንበሩ በኩል ለኢትዮጵያ ብሔራዊ ምርጫ ቦርድ በላከው ደብዳቤ ግንባሩ መፍረሱን ለቦርዱ ያሳወቀ ሲሆን፣ በሌላ በኩል ደግሞ ህዝባዊ ወያኔ ሓርነት ትግራይ ህወሓት በሊቀመንበሩ በኩል በተጻፈ ደብዳቤ ግንባሩ በመፍረሱ የንብረት ክፍፍልን አስመልክቶ ቦርዱ ውሳኔ እንዲሰጠው ጠይቋል። የግንባር መፍረስን የመወሰን ስልጣን የኢትዮጵያ ብሔራዊ ምርጫ ቦርድ በመሆኑ ቦርዱ መርምሮ ውሳኔ መስጠቱን አሳውቋል። ቦርዱ የግንባሩ አባል 3 ፓርቲዎች ከግንባሩ ወጥተው አዲስ ውህድ ፓርቲ መመስረታቸውን የብልጽግና ፓርቲን አመሰራረት ከሚያሳየው መዝገብ ለመረዳት ችያለሁ ያለው የኢትዮጵያ ብሔራዊ ምርጫ ቦርድ ግንባሩ በተግባር መፍረሱን ቦርዱ በሙሉ ድምጽ ወስኗል። የግንባሩን መፍረስ ተከትሎ ቦርዱ የኢህአዴግን ንብረት አስመልክቶ ውሳኔ መስጠት እንደሚያስፈልግም ተረድቷል ይላል ዛሬ ባወጣው መረጃ። በመሆኑም የኢህአዴግ አባል ድርጅቶች የነበሩት 3ቱ ማለትም አዴፓ፣
ኦዴፓና ደሄደን ብልጽግና የሚባል ፓርቲ መመስረታቸው በሌላ በኩል ደግሞ ህወሓት ህልውናውን ጠብቆ የቆየ ፓርቲ በመሆኑ በህጉ በሰረት በብልጽግናና በህወሓት መካከል የኢሃዲግ ንብረት ክፍፍል ማድረግ እንደሚገባ ቦርዱ ተገንዝቧል። በመሆኑም ቦርዱ የኢሃዲግ ንብረትን አስመልክቶ የሚከተሉትን ውሳኔዎች መወሰኑን አሳውቋል። በውሳኔው መሰረትም ብልጽግናና ህወሓት የኢሃዲግ ንብረትና ሂሳብን የሚያጣራ አጣሪ በጋራ እንዲሰይሙ፣ በኢሃዲግ ስም ያለ ማናቸውም እዳ ተጣርቶ እንዲከፈል፣ ከእዳ ክፍያ ቀሪ የሆነ ሀብት 3/4ኛውን ለብልጽግና ፓርቲ የሶስቱ የኢሃዲግ አባል ድርጅቶች ውህደት በመሆኑ 1/4ኛ ደግሞ ለህወሓት ድርሻ መሆኑ ታውቆ በዚያ መሰረት ክፍፍል እንዲያጠናቅቁ በዛሬው ዕለት ውሳኔ ሰጥቷል። ከላይ የተጠቀሱትን ተግባራት በህጉ መሰረት በ6 ወር ውስጥ ለቦርዱ እንዲያሳውቁ መወሰኑንም በዛሬው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መረጃ አስረድቷል። በሞጣ ጉዳት ለደረሰባቸው መስጊዶች ጥር 22 በተደረገ የድጋፍ ማሰባሰቢያ ከ170 ሚሊዮን ብር በላይ ተሰብስቧል ተባለ። በድጋፍ ማሰባሰቡ ላይ የተለያዩ የህብረተሰብ ክፍሎች እምነትን መሰረት ሳይያደርጉ ተባብረው አዋጥተዋል ሲሉ ኡስታዝ አቡበከር ተናግረዋል። የቃል ኪዳን ቀለበቶቻቸውን ከጣታቸው ላይ አውልቀው የሰጡ፣ የቀን የጀበና ቡና ገቢዋን ለሞጣ ይሁን ያለች፣ እንዲሁም የወር ደሞዛቸውን ገቢ ያደረጉትን የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ የተለያዩ የህብረተሰብ ክፍሎች ህዝባዊ የገቢ ማሰባሰቢያ ላይ የበኩላቸውን አድርገዋል ሲሉ ተናግረዋል። በሞጣ ድጋፍ አሰባሰብና በሌሎች ወቅታዊ ጉዳዮች ላይ ከሚዲያችን ጋር ቆይታ ያደረጉት ኡስታዝ አቡበከር ኢትዮጵያ አሁን ባለችበት የለውጥ ሂደት እንደ ሀገር የገጠመን ፈተና መስጊዶችና ቤተክርስቲያኖች በተለያየ ቦታ ይቃጠላሉ፣ ይፈርሳሉ፣ እነዛን እንደ ኃላፊነት የመንግስት መዋቅሩ ከጸጥታ ጋር ተያያዥነት ያላቸውን ነገሮች የማስተካከል ኃላፊነት ቢኖርበትም አስፈላጊውን ነገር በተገቢው ጊዜ መውሰድ ባለመቻሉ እንደ ሀገር ፈተና ሆኖብናል ሲሉ ተናግረዋል። በምዕራብ ጎጃም ዞን ሞጣ ከተማ ታሳስ 10 የተከሰተው የዚሁ ማሳያ ነው የሚሉት ኡስታዝ አቡበከር ከሌሎች በተለየ ጠንከር ያለ ነገር በሞጣ ተስተውሏል ብለዋል። በሞጣው ጥቃት 3 መስጊዶች ሙሉ ለሙሉ ሲቃጠሉ፣ 1 መስጊድ በአንድ በኩል ተቃጥሎ በሌላ በኩል ተሰባብሯል ተብሏል። ከዛ ውጪ በመቶዎች የሚቆጠሩ የእስልምና ተከታይ የሚሰሩባቸው የንግድ ሱቆች ተለይተው ተቃጥለዋል፣ ተዘርፈዋል። በዚህም ምክንያት በማህበረሰቡ ስጋት፣ አለመረጋጋትና የሰላም እጦት ተደቅኖባቸዋል ሲሉ ያነሱት ኡስታዝ አቡበከር እንደ ማህበረሰብ ኃላፊነታችንን ለመወጣት በፌደራል እስልምና ጉዳይ አመራር የገቢ ማሰባሰብ እንዲካሄድ በተወሰነው መሰረት ካለፈው አርብ ጥር 22 ጀምሮ ከ170 ሚሊዮን ብር በላይ ሊሰበሰብ ተችሏል ሲሉ ተናግረዋል። አንድ የፖሊስ አባል የቀድሞ ፍቅረኛውንና የራሱን ህይወት ማጥፋቱ ተሰማ። በአቃቂ ቃሊቲ ክፍለ ከተማ በተለምዶ ቶታል ተብሎ በሚጠራው አካባቢ ቅዳሜ ጥር 23 2012 አመሻሽ 11 ሰዓት አካባቢ አንድ የፌደራል ፖሊስ አባል የቀድሞ ፍቅረኛውንና የራሱን ህይወት በጠመንጃ እንዳጠፋ የክፍለ ከተማው ፖሊስ መምሪያ የወንጀል ምርመራ ኃላፊ ኢንስፔክተር ተዘራ ከፍ ያለው ለአዲስ ማለዳ ተናግረዋል። ግለሰቡ ከእኔ ሌላ ፍቅረኛ ይዛለች በሚል ጥርጣሬና ከዚህ ቀደም በነበራቸው አለመግባባት የተነሳ የቀድሞ ፍቅረኛው ቤተሰቦቿ በከፈቱላት የመዋቢያ መደብር ውስጥ በመግባት በተኮሰው 3 ጥይት ህይወቷ ሊያልፍ እንደቻለ ምክትል ኢንስፔክተሩ አስታውቀዋል። እንዲሁም የራሱን ህይወት ወደ አንገቱ በተኮሰው 2 ጥይት ያለፈ ሲሆን የሁለቱም ህይወት ሆስፒታል ሳይደርሱ እዚያው ማለፉንና በአዲስ አበባ ፖሊስ ኮሚሽን በኩል አስከሬናቸው ወደ ሚኒሊክ ሆስፒታል ተልኮ ምርመራ መከናወኑንም አክለዋል። የሟች ምህረት አድማሱ የቀብር ስነ ስርዓትም ባሳለፍነው እሁድ ጥር 24 2012 ከሰዓት በኋላ ቃሊቲ በሚገኘው ሳሎ ጊዮርጊስ ቤተክርስቲያን ተፈጽሟል ተብሏል። በጋሞ ዞን አርባ ምንጭ ዙሪያ ወረዳ ዛሬ ማለዳ ላይ በተከሰተ ጎርፍ ከ13000 በላይ ሰዎች መፈናቀላቸውን የዞኑ አስተዳደር ጽህፈት ቤት አስታወቀ። ጎርፉ የተከሰተው በወረዳው ኤልጎ፣ ቆላ፣ ሼሌና ሜላ ቀበሌዎች ውስጥ መሆኑን የጽህፈት ቤቱ ህዝብ ግንኙነት ኃላፊ አቶ አሰግድ ተረፈ ተናግረዋል። ትላንት ምሽት የጣለውን ከባድ ዝናብ ተከትሎ የስሌና ሴጎ ወንዞች ሞልተው ከመደበኛ መስመራቸው በመውጣት አካባቢውን በማጥለቅለቃቸውና በአካባቢው ያሉትን መኖሪያ ቤቶች በመዋጣቸው ምክንያት 13885 ሰዎች መፈናቀላቸውን ኃላፊው አስታውቀዋል። በተጨማሪም በ32 ሄክታር መሬት ላይ የሚገኝ ቋሚ ሰብል መውደሙን የተገኘው መረጃ ያሳያል። ለተፈናቀሉ ወገኖች አስቸኳይ ሰብአዊ ድጋፍ ለማመቻቸት የዞኑ አስተዳደር ጥረት እያደረገ መሆኑም ተሰምቷል።
የበረሃ አንበጣ መንጋ በኢትዮጵያ በደቡብ ኦሞ ዞን ማሊ ወረዳ ተከስቷል ተባለ። በደቡብ ኦሞ ዞን ማሊ ወረዳ የገባው የአንበጣ መንጋ ወደ ከምባ ወረዳና በጎፋ ዞን ኡባ ደብረጻይ ወረዳ የሚገባበት እድል ከፍተኛ ነው ሲሉ የአርባ ምንጭ እጽዋት ክሊኒክ ኃላፊ አቶ ሙሉዓለም መርሳ ተናግረዋል። የበረሃ አንበጣ መንጋውን ለመከላከልና በአውሮፕላን በመታገስ ኬሚካል ለመርጨት በአካባቢው ሰዎች እየኖሩ በመሆኑ አስቸጋሪ መሆኑ ተሰምቷል። የተባበሩት መንግስታት በሶማሊያና በኢትዮጵያ የተከሰተውን መንጋ በአገራቱ 25 ዓመታት ታይቶ የማይታወቅ ነው ማለቱ የሚታወስ ሲሆን ከሶማሊላንድና የመን የመጣው አንበጣ በአምስት ክልሎች መከሰቱ ተነግሯል። 20 ሺህ ብር ያወጣል የተባለውን የህንጻ ውሃ ልክ መቆጣጣሪያ የሰረቀችው ወጣት በአምስት አመት ጽኑ እስራት እንድትቀጣ ተወሰነባት። በቂርቆስ ክፍለ ከተማ ወረዳ 7 አስተዳደር ልዩ ቦታው ኢትዮጵያ ሆቴል አጠገብ የኢትዮጵያ ንግድ ባንክ ያስገነባ የሚገኘው ህንጻ የሚሰራው የቻይናው ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ነው። በዚሁ ድርጅት ውስጥ በጽዳት ሰራተኝነት የተቀጠረችው ወጣት ጥር 6 2012 ረፋድ 4 ሰዓት ከ30 አካባቢ 20 ሺህ ብር ያወጣል የተባለውን የህንጻ ውሃ ልክ መቆጣጣሪያ ዛልትወጣ ስትል በጥበቃ ሰራተኞች እጅ ከፍንጅ ለመያዝ ይችላልች ሲል የጠቅላይ አቃቤ ህግ ተናግሯል። በዚህ መሰረት በተመሰረተባት የከባድ ስርቆት ወንጀል ክሱን ለማስተባበል ባለመቻሏ የፌደራል የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ 3ኛ ወንጀል ችሎት ጥር 13 በኋላው ተከሳሿ በአምስት አመት ጽኑ እስራት እንድትቀጣ ብይን መሰጠቱን የጠቅላይ አቃቤ ህግ ጽፈት ቤት ያወጣው መረጃ ያሳያል። በቻይና ለትምህርት የሄደ አንድ የካሜሩን ዜጋ በኮሮና ቫይረስ መያዙ ተገለጸ። የመጀመሪያው አፍሪካዊው ሰው በኮሮና ቫይረስ መያዙን የተነገረው ትምህርቱን በቻይና ዩኒቨርሲቲ ውሃን ከተማ ላይ ይከታተል የነበረው ይህ ተማሪ በበሽታው መያዙን ዩኒቨርሲቲው ያወጣውን መግለጫ ቢቢሲ ዋቢ አድርጎ ዘግቧል። ዩኒቨርሲቲው ለተማሪው ቤተሰቦች እንዲሁም ለኤምባሲው ማሳወቁንና ህክምናም እየተከታተለ መሆኑ ተነግሯል። በአሁን ሰዓት የሰውነት ሙቀቱ እየተስተካከለ እንደሆነና የምግብ ፍላጎቱ መመለሱን እንዲሁም በተረጋጋ ሁኔታ ላይ እንደሚገኝ ዩኒቨርሲቲው በመግለጫው ላይ አትቷል። 300 የሚሆኑ ካሜሮናውያን በውሃን ከተማ የሚገኙ ሲሆን የውሃ ምግብና ሌሎችም ቁሳቁሶች እጥረት በመኖሩ የተነሳ መንቀሳቀስ አይችሉም ተብሏል። በውሃን ከተማ ኢትዮጵያውያንን ጨምሮ በርካታ ቁጥር ያላቸው አፍሪካውያን ይገኛሉ። እነዚህ ዜጎች የኮሮና ቫይረስ በከፍተኛ ፍጥነት መዛመቱን ተከትሎ ለመንግስቶቻቸው ከቻይና እንዲያወጣቸው ቢጠይቁም እስካሁን ምንም መልስ ማግኘት አልቻሉም ተብሏል። የትራንስፖርት ባለስልጣን በታሳስ ወር ከፊት ወንበር የሚቀመጡ ተሳፋሪዎች የደህንነት ቀበቶ እንዲያደርጉ ያወጣውን መመሪያ ተከትሎ በገበያ ላይ የደህንነት ቀበቶ በአራት እጥፍ ጨምሯል ተባለ። ከዋጋ ጭማሪው ባሻገርም የደህንነት ቀበቶ ከገበያ ላይ የጠፋ ሲሆን የቀበቶ መለዋወጫዎችም ከገበያ ላይ መጥፋታቸውን አሽከርካሪዎችና ነጋዴዎች ተናግረዋል። ነጋዴዎቹ በውጭ ምንዛሪ ችግር ምክንያት የደህንነት ቀበቶ ከውጭ ሀገር ታዞ እስኪመጣ መዘግየቱ እንደማይቀርና በድንገት የተፈጠረው ከፍተኛ ፍላጎት በተፈጠረው እጥረት የቀበቶ ዋጋ እንዲጨምር ማድረጉን ለአዲስ ማለዳ ገልጸዋል። በአሽከርካሪዎችና በተሳፋሪዎች ላይ የሚደርሰውን የመንገድ ትራፊክ አደጋ ለመቀነስ ሲባል የተተገበረው ይህ መመሪያ ታህሳስ 1 ከመተግበሩ በፊት ቀበቶ እስከ 250 ብር ይሸጥ ነበር። አዲስ ማለዳ በቂራ ሰባራ ባቡር ተክለ ሃይማኖትና በሶማሌ ተራ በሚገኙ የመኪና ጌጣጌጥና መለዋወጫ መሸጫ መደብሮች ባደረገችው ቅኝት የቀበቶ እጥረትና የዋጋ ጭማሪውን አረጋግጣለች። የታክሲ ሹፌሮች እንደሚሉትም የደህንነት ቀበቶውን አስገዳጅ ማድረጉ ይሁን የሚያስብል ቢሆንም የገበያውን ሁኔታ ያላገናዘበ በህጉና በገበያው መካከል አጣብቂኝ ውስጥ የከተተ እንደሆነ ይናገራሉ። አብዛኛው በከተማዋ የሚገኙ ታክሲዎች ከተመረቱ 30 ዓመት የሞላቸው ስለሆኑ አብዛኛዎቹ የደህንነት ቀበቶ የላቸውም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።